ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? እንግዲህ በዛሬው ቪዲዮ ደግሞ የምናየው ራውንድ ሮቢን የሚለውን ክራይቴሪያ ይሆናል። ስኬጁለሩ ራውንድ ሮቢን የሚለውን ክራይቴሪያ ተጠቅሞ እንዴት መልቲታስኪንግ ስራ ይሰራል ወይም ደግሞ ፕሮሰሶችን እንዴት አድርጎ አሳይን ያደርጋል የሚለውን እናያለን ማለት ነው። በሁለት ኬዞች ነው እንደተለመደው የምናየው። የመጀመሪያው ኬዝ አራይቫል ታይም ሴም ሲሆን ወይም ዜሮ ሲሆን እና ሁለተኛው ኬዝ ደግሞ አራይቫል ታይም ዲፈረንት ሲሆን የሚለው እናያለን። የመጀመሪያውን ኬዝ እናያለን። አሁን እንግዲህ ራውንድ ሮቢን እዚህ ጋር ራውንድ ሮቢን እና ሾርተስት ሪሜኒንግ ታይም ፈርስት የሚሉት ክራይቴሪያዎች ፕሪኤምፕቲቭ ናቸው። ስለዚህ በፕሪኤምፕሽን አሁን ራውንድ ሮቢን ማለት ፈርስት ካም ፈርስት ሰርቭ ማለት ነው። ነገር ግን ከፈርስት ካም ፈርስት ሰርቭ የሚለየው በታይም ስላይስ ወይም ደግሞ ኳንተም ታይም ታይመር እናስቀምጣለን። ወይም ሁለት ወይም ሶስት አራት ሊሆን ይችላል። ልክ ፕሮሰስ እያደረገ አራት ዩኒት ሲደርስ እንደገና ፕሪኤምፕት ያደርጋል። ሁለተኛው እንደገና ፕሮሰስ አድርጎ ፕሮሰስ እያደረገ አራት ዩኒት ሲደርስ ፕሪኤምፕት፣ በየአራት ኢንተርቫሉ ፕሪኤምፕት ማድረጉ ነው የሚለየው እንጂ ፈርስት ካም ፈርስት ሰርቭ ጋር አንድ ነው ማለት ነው ራውንድ ሮቢን። ስለዚህ መጀመሪያውን ኬስ ስናይ አራይቫል ታይም ሲም ሲሆን የሚለው እናያለን። እዚህ ጋር ፕሮሰስ ይኖራል። አራይቫል ታይም አለ፣ ዜን ሲፒዩ ታይም አንድ ፒ1 ፒ2 ፒ3 ኤንድ ፒ4 አለ። የድሮይንግ ነገር ችግር ሆኗል። እንግዲህ 0000 ሲፒ ታይማቸውን የሌሎች መውሰድ እንችላለን። ስንት ነው? 7 3 5 2 ኦኬ። ራውንድ ሮቢን በዚህ ኬዝ እንዴት ይሰራል የሚለውን እናያለን። አሁን እንግዲህ እዚህ ጋር ታይመር ማስቀመጥ አለብን፣ ወይም ደግሞ ታይም ስላይስ ወይም ኳንተም ምንላት። ለምሳሌ በነገራችን ላይ ታይም ስላይሷ በጣም ትንሽ ስትሆን ችግር ነው፣ በጣም ትልቅ ሲሆንም ችግር ነው። ያ ማለት ሪስፖንስ ታይሙን ይጨምርብናል፣ አቬሬጅ ወቲንግ ታይሙንም ይጨምርብናል። ስለዚህ የተሻለ የሚባለው ሚዲየም ቢሆን ነው፣ ከሁለት እስከ ሶስት፣ ሁለት ሶስት እስከ አምስት ድረስ ቢሆን አሪፍ ነው ማለት ነው። ስለዚህ እኛ ሁለት አድርገን እንውሰድ። ያ ማለት ታይም ስላይስ ወይም ደግሞ ኳንተም ሁለት በየሁለት ኢንተርቫሉ ፕሪኤምፕት ወይም ደግሞ ስዊች እንዲያደርግ ማድረግ ማለት ነው። አሁን አገባባቸው እናያለን። ጋንት ቻርት በመስራት ጋንት ቻርት ስንሰራ እዚህ ጋር ሾርተስት ሪሜኒንግ ታይም ወይም ደግሞ ሾርተስት ጆብ ፈርስት በሚለው አይደለም የምናወዳድረው፣ ፈርስት ካም ፈርስት ሰርቭ በሚለው ነው። ሁሉም ፕሮሰሶች 00 ስለሆነ አራይቫል ታይማቸው ገብተዋል፣ ሬዲ ናቸው፣ ሬዲ ስቴት ላይ ናቸው ያሉት። ነገር ግን ከእነዚህ ውስጥ የትኛው ቀድሞ ይግባ የሚለውን የምንወስነው ፈርስት ካም ፈርስት ሰርቭ ቀድሞ የገባው ፒዋን ነው፣ ከዛ ፒቱ ነው፣ ፒስሪ ነው፣ ፒፎር ነው ብለን ብናስብ ይሄኛው ኪው በኪው አሰራር መሰረት ቀድሞ የገባ ቀድሞ ይወጣል። በዚህ በኩል ቢገባ መጀመሪያ በዚህ ፒዋን ገብቷል፣ ስለዚህ ፒዋን በዚህ ይወጣል ማለት ነው። ስለዚህ በዛ መሰረት ነው የምንሰራው። ስለዚህ ፒዋን ነው መጀመሪያ የሚገባው። ፒዋን ሁለት ኳንተማችን ሁለት ስለሆነች ሁለት ዩኒት እዚህ ጋር ዜሮ አለ። ዚስ ኢዝ ፒዋን ዚስ ኢዝ ቱ። ፒዋን ሁለት ዩኒት እንደሄደ ኳንተማችን ሁለት ስለሆነች ወደ ፒቱ ፕሪኤምፒት ያደርጋል፣ ስዊች ያደርጋል። ስለዚህ ፒቱ ይቀጥላል። ፒቱ ሁለት ሁለት ዩኒት ነው የሚሄደው ሁሉም ማለት ነው። እዚህ ጋር አራት ዚስ ኢዝ ፒቱ። ፎርዋርድ ስላሽ እናደርጋለን ለመለየት። አሁን ፒዋን የት ይሄዳል? ልክ ከሰባት ላይ ሁለት ተነስቶለታል፣ የቀረው ስንት ነው? አምስት ይቀረዋል። ስለዚህ ፒዋን የት ነው የሚሄደው? አሁን ኪው መስራት አለብን። ኪው የምንሰራው እንዴት ነው? እዚህ ጋር መጀመሪያ የመጀመሪያው ኪው ገና ፕሮሰስ ሳይጀምር ያለው ኪው ፒዋን ፒቱ ፒስሪ ፒፎር ነው። አሁን ፒዋን ሁለት ተነስቶለታል፣ ሁለት ፕሮሰስ አድርጓል። ስለዚህ እዚህ ጋር ፒዋን ይጠፋና ከኋላ ነው የሚሰለፈው። ሰልፍ ነው ኪው ማለት፣ ሰልፍ ነው ወረፋ እንደ ማለት ነው። ስለዚህ መጀመሪያ የመጣ መጀመሪያ ይስተናገዳል፣ በኋላ የመጣ ደግሞ ተራውን ጠብቆ ይስተናገዳል። ስለዚህ እዚህ ጋር ፒዋን ይጠፋና ከኋላ ይሰለፋል ማለት ነው። ሁለት ፕሮሰስ ካረገ በኋላ ከኋላ ይሰለፋል። እንደገና ፒቱ ደግሞ ሁለት ገብቷል፣ ስለዚህ እዚህ ጋር ይጠፋና ከኋላ ይሰለፋል ፒቱ። ኪዋችን ይህን ይመስላል ማለት ነው። ማን ይቀጥላል? ፒስሪ። እዚህ ጋር ተራው ማን ነው? ፒስሪ ነው ተረኛ። ሁለት ዩኒት ይሄዳል። ባክዋርድ ስላሽ እናድርገው የፒስሪን። ዚስ ኢዝ ፒስሪ። እዚህ ጋር ሲደመር ሁለት ስድስት ይሆናል።
P3 ከኋላ ይሰለፋል ዜን P4 ይቀጥላል ሁለት ዩኒት ይሄዳል ሆሪዞንታል እናርገው ይኛውን እዚህ ጋር 8 ይሆናል this is P4 P4 ከኋላ ይሰለፋል አክቹአሊ P4 ጠቅላላ CPU ታይሙ 2 ስለሆነ ጨርሷል ስለዚህ ከኋላ መሰለፍ አይጠበቅበትም ማለት ነው አሁን ማን ይቀጥላል P4 P1 እንደገና ዙር መልስ ይደርሰዋል ማለት ነው ዞሮ P1 ይደርሰዋል ተራ ስለዚህ P1 ይቀጥላል ሁለት ዩኒት እዚህ ጋር 7 ነው ሁለቱን ፕሮሰስ አርጓል ስለዚህ 5 ነው የሚቀረው አሁን ሁለቱን ፕሮሰስ ያደርግ ደግሞ 3 ይቀረዋል ስለዚህ this is P1 ድጋሚ ይገባል የኛው 10 ይሆናል P1 ከኋላ ይሰለፋል አሁን ድጋሚ ዜን P2 ነው ተራው አሁን P2 ይቀጥላል ማለት ነው P2 በዚህ መልኩ ይሄዳል this is P2 forward slash 12 አሁን P2 CPU ታይሙ 3 ነው መጀመሪያ P2 እዚህ ጋር ሁለት ፕሮሰስ አርጓል አንድ ነበር የሚቀረው ስለዚህ እዚህ ጋር ሁለት ሳይሆን እቺኛዋን የለችም እቺ እንደሌለች አስቡ እዚህ ጋር እቺ ብቻ ነች ስለዚህ እቺኛዋ 10 ሰዓት ሆን 10 ሲደመር 1 11 11 ይችኛዋ እንደሌለች ቁጠሯት በስተት ነው አሁን P2 ጨረሰ ስለዚህ ከኋላ መሰለፍ አይጠበቅበትም ወደ P3 ይቀጥላል P3 አምስት ነበረው እዚህ ጋር ሁለቱን ፕሮሰስ አርጓል ልክ እዚህ ጋር ባኳርድ ስላሽ ማለት ነው ስንት ይቀረው ነበረ 3 ይቀረው ነበር አሁን ሁለቱን ይቀጥላል this is P3 11 ሲደመር 2 13 ባኳርድ ስላሽ ማለት ነው ስለዚህ P3 ከኋላ ይሰለፋል አሁን P3 እንደዚህ ይሆናል ማለት ነው ኦኬ ዜን P1 ነው ተረኛ አሁን ስንት አለው እዚህ ጋር 1 2 እዚህ ጋር 1 2 አራት ፕሮሰስ አርጓል ከሰባት ላይ አራት ሲቀነስ 3 ይቀርባል ስለዚህ እዚህ ጋር ሁለቱን ፕሮሰስ ያረጋል ማለት ነው this is P1 ሁለት ሲደመርበት እዚህ ላይ 15 ይሆናል ከኋላ ይሰለፋል P1 ዜን ማን ይቀጥላል P3 አሁን አንድ ነበር የሚቀረው እዚህ ጋር P3 የት ነው ያለው እዚህ ጋር P3 ባኳርድ ስላሽ 1 2 እዚህ ጋር P3 ባኳርድ ስላሽ አራቱ ተነስቶለታል ከአምስቱ ላይ አንድ ነው የሚቀረው አንዷን ይጨርሳል ማለት ነው ባኳርድ ስላሽ እንደዚህ ሆኖ እዚህ ጋር እቺ 16 አንድ ሲደመርባት ከዛ P3 አሁን ወደ ኋላ ሄዶ መሰለፍ አይጠበቅበትም ከዛ ቀጥታ P1 ይቀጥላል አሁን P1 ስንት ነው የቀረው P1 እዚህ ጋር 1 2 3 4 5 6 አንድ ነበር የሚቀረው አንዷን ይጨርሳል ማለት ነው ስለዚህ እዚህ ጋር this is ይችኛዋ P3 ነች ይችኛዋ P1 ነች ስለዚህ የኛው 17 ይሆናል ማለት ነው ኦኬ እንግዲህ ተመልካቻችን የጋንት ቻርቱ አሰራር ይሄን ይመስላል በኳንተም አራቫል ታይማቸው ተመሳሳይ ሲሆን ማለት ነው አሁን እንዴት አድርገን አቨሬጅ ዌቲንግ ታይም ካልኩሌት እናደርጋለን የሚለውን እናያለን ዌቲንግ ታይም ኦፍ P1 which equals to P1 ያለበትን ቦታ እንፈልጋለን ስለ አራይቫል ታይም አሁን ማተር ያደርገን በሁለተኛው ኮንዲሽን ነው የምናየው ስለዚህ P1 እዚህ ጋር አለ መጀመሪያ እዚህ ጋር 0 ይጠብቃል 0 ሲደመር ፕሪኤምፕሽን ስለሆነ ብዙ ቦታ ላይ ተቋርጧል እንደገና ጀምሯል ስለዚህ ጨርሶ የጨረሰበትን ሰዓትና የጀመረበትን ሰዓት በማየት መሃል ላይ ያለውን ነው የምንወስደው ማለት ነው ስለዚህ እዚህ ጋር ድጋሚ የጀመረው 8 ላይ ነው እዚህ የጨረሰው 2 ላይ ነው ስለዚህ 8 ሲቀነስ 2 አጠቃላይ 6 ተጥቋል ወይም ደግሞ 1 2 3 4 5 6 ተጥቋል ኦኬ እዚህ ጋር ጨርሶ እንደገና ድጋሚ ደግሞ ተቋርጦ ገብቷል እዚህ ጋር ነው የሚቀጥለው ስለዚህ 1 እዚህ ጋር ይችኛዋን ኮንሲደር አታርጉ በስተት ነው 1 2 3 3 ደግሞ እዚህ ጋር ተጥቋል ማለት ነው ሲደመር አሁንም እንደገና ተቋርጧል እዚህ ጋር 1 ተጥቋል ማለት ነው ስለዚህ አጠቃላይ ዌቲንግ ታይም 6 ሲደመር 3 ሲደመር 1 10 የኛው 9 1 10 ዌቲንግ ታይም ኦፍ P2 which equals to P2 ያለበትን እንፈልጋለን ኦኬ P2 እዚህ ጋር ነች ፎርዋርድ ስላሽ ዋን ነች P2 ስለዚህ እዚህ ጋር ስንት ተጥቋል 2 ተጥቋል
የፒዋን የመጀመሪያውን ፒዋን ሁለት ጠብቋል። ሁለት ሲደመር ሌላ ቦታ ላይ ፎርዋርድ ስላሽ ያለበትን እንፈልጋለን። እዚህ ጋር ባኳርድ ነው፣ እዚህ ጋር ሆሪዞንታል ነው፣ እዚህ ጋር የለውም፣ እዚህ ጋር ፎርዋርድ ስላሽ አለች። ስለዚህ ድጋሚ እዚህ ጋር ገብቷል ማለት ነው። እዚህ ጋር ተቋርጦ ድጋሚ እዚህ ጋር ገብቷል። ስለዚህ ከዚህ እስከዚህ ያለውን እንቀንሳለን። እዚህ ጋር 10 ነው። 10 ሲቀነስ ፒቱ እዚህ ጋር የጨረሰበትን አራት ማለት ነው። 10 ሲቀነስ 4 6 ወይም ደግሞ መቁጠር እንችላለን። 1 2 3 4 5 6 ሲደመር ሌላ ቦታ ላይ ፒቱ ድጋሚ አልገባም አይደል? ፎርዋርድ ስላሽ ሌላ ቦታ ላይ የለንም። ስለዚህ ይሄ ነው ማለት ነው። ስንት ነው? 8 waiting time of p3 equals to p3 ያለበት ቦታ ባኳርድ ስላሽ ነው። እዚህ ጋር እንፈልጋለን። አራት ጠብቋል። እዚህ ጋር አራት ሲደመር ሌላ ቦታ ላይ ባኳርድ ስላሽ ያለበትን ስንፈልግ እዚህ ጋር እና እዚህ ጋር ነው ያለው። ስለዚህ እዚህ 6 ላይ ተቋርጦ እንደገና ስንት ላይ ጀምሯል? 11 ላይ ጀምሯል። ስለዚህ 11 ሲቀነስ 6 5 ወይም ስንቆጥር 1 2 3 4 5 ሲደመር እንደገና እዚህ ጋር 13 ላይ ተቋርጦ 15 ላይ ጀምሯል። 13 ቀነስ 2 ማለት ነው። 1 2 እዚህ ኳልስቱ ስንት ይሆናል? 9 እና 2 11 waiting time of p4 which equals to p4ን ስናይ እዚህ ጋር ነው 6 ጠብቋል። እዚህ ጋር ጠቅላላ ሆሪዞንታል ላይን ያለው መፈልግ ነው። 6 ጠብቋል። ሌላ ቦታ ላይ ሆሪዞንታል ላይን የለንም። ስለዚህ 6 ይሆናል ማለት ነው። ስለዚህ ጠቅላላ አቨሬጅ ዌቲንግ ታይም ዊች ኢኳልስ ቱ እነዚህ መደመር ነው። 10 ሲደመር 8 ሲደመር 11 ሲደመር 6 ሲካፈል 4 ዊች ኢኳልስ ቱ የኛው 18 ሲደመር 11 እና 6 17 ኦቨር 4 ይሄ ስንት ይሆናል? 8 እና 7 15 አንዳለኝ ዜን 35 ይካፈል 4 ዩኒት። ይሄን ያክል አቨሬጅ ዌቲንግ ታይሙ ጠቅላላ ይሄን ያክል ነው ማለት ነው። ኦኬ ተመልካቾቻችን እንግዲህ ጥያቄዎች ካሏችሁ ኮሜንት ሴክሽን ላይ አስቀምጡልን። ቪዲዮ እንዳይረዝምብን አራይቫል ታይሙ የተለያየ ሲሆን ደግሞ በሌላ ቪዲዮ እናያለን። ስለዚህ አራይቫል ታይማቸው ዘ ሴም ሲሆን ይሄን ይመስላል። ራውንድ ሮቢን ማለት ነው። ስለዚህ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ዲፕሳይት የተሰኘውን ዩቲዩብ ቻናላችንን ላይክ፣ ሼር እና ሰብስክራይብ እንዲሁም ኮሜንት ማድረጋችሁን አትርሱ። ጤና ይስጥልን።